بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله محمد وعلى آله وصحبه ومن اتبع هداه واستنى بسنته إلى يوم أن نلقاه. أما بعد، السلام عليكم ورحمة الله وبركاته. ود إيمان وندمهتو تشي أنه أهون بتكتاتاي يمن ملكته سلا عقيدنا أمنت ويم إيمان بمل رئيس تكتاتاي كفلوتشنية ينو ስለ እምነታችን እየተወያየን ነው። እምነት መሰረታዊ ነገር ነው። እምነት የተፈጠርንበት ዋና ነገር ነውና ባለፈው ትምህርታችን ላይ በተለይ ሶስቱ የተውሂድ ክፍሎችን አይተን ወሳኙና መሰረታዊ የቱ ነው፣ ሶስቱም ያላቸው ግንኙነትና ተያያዥነት ተመልክተን ነበር ያሳለፍ ነው። ቀጥታ ወደ ኢባዳ እንገባለን። ዛሬ ደግሞ ስለ አምልኮት እናወራለን። ኢባዳ ማለት ምን ማለት ነው? አንዳንድ ምሳሌዎችን ከነማስረጃ ኢንሻአላህ እንመለከታለን። የአንድ ስራ ተቀባይነት ቅድመ ሁኔታው ምንድን ነው የሚለውን እናያለን። አምልኮትን ለአላህ ብቻ ማድረግ ፍርዱና ብይኑ ውሳኔው ሸሪዓ ውስጥ ምን ይመስላል የሚለውንም እንሻአላህ የምንመለከት ይሆናል። አልዒባዳ አምልኮት፣ አላህ ስብሓነ ወተዓላ ለአምልኮት እንደፈጠረን የታወቀ ነው። አላህ በቁርአን ላይ ስለ ዒባዳ ብዙ ነገር ይናገራል። እዕቡዱ ረበኩም ያ አዩሃ ናስ እዕቡዱ ረበኩም፣ ጌታችሁን ተገዙ ይላል። ወማ ኸለቅቱ ልጅነ ወልኢንሳ ኢላ ሊያዕቡዱን፣ እዕቡዱ ላሃ ማ ለኩም ምን ኢላህን ገይሩ። ስለ አምልኮት የሚናገሩት አንቀጾች በጣም በርካታ ናቸው። ቁርአን ውስጥ ቁርአን ሁሉ ስለ አምልኮት ነው የሚያወራው ማለት ይቻላል። ስለ ተውሒድ ነው የሚያወራው ማለት ይቻላል። ከመጀመሪያ እስከ መጨረሻ ማለት ነው። ነቢዩም ሰለላሁ ዐለይሂ ወሰለም ጥሪ ሲያደርጉ ሰዎችንም ዳዕዋ ሲያደርጉላቸው የነበረው እዕቡዱ ላሃ ማ ለኩም ምን ኢላህን ገይሩህ ነው። የነቢያቶች ሁሉ ጥሪ የነቢዩም ሰለላሁ ዐለይሂ ወሰለም ጥሪ ማለት ነው። እዕቡዱ ላሃ ማ ለኩም ምን ኢላህን ገይሩህ። እያንዳንዱ ነቢይ መር የጥሪያቸው ዋና መሰረት ነበረ። ችግሩ የነበረው ያለውና የተፈጠረው እዚህ ላይ ስለሆነ ማለት ነው። ከእክሎች ሁሉ ከባድ እክል፣ ከችግሮች ሁሉ ከባድ ችግር ከአላህ ውጭ ያለን አካል ማምለክ ነውና ማለት ነው። የሥነ ምግባር ችግር፣ የማህበራዊ ችግር፣ ሌሎቹ ተከትለው የሚመጡ ናቸው። ነገር ግን ዋናው መፍትሄ የእምነት መሰረታዊ እምነት ከተስተካከለ ሌሎቹ ነገሮች ይስተካከላሉ። በሂደት መስተካከል ይኖርባቸዋል። ያ ንጹህና መልካም እምነት ተጽዕኖ እያሳደረ ባህሪ፣ ሥነ ምግባሩን፣ ኢኮኖሚውን፣ ሁለመናውን ማስተካከል ያስገድደዋል ማለት ነው። طيب العباده አምልኮት ማለት ምን ማለት ነው? العباده لغه هو الذل والخضوع متنانس اج مستت معناتنو يقال هذا ارض معبد او طريق معبد يبالال بقوانقوا درجه معناتنو من معناتنو يتمچاچ يتستكاكل مريتنو منجدو تمچاچتوال تستكاكلوال يميل معنى يزتال. طيب شرعا عباده سيبال مندنو؟ طبعا علماء اوت رحمه الله عليهم جميعا يلفوت عباده مندنو يميلون اغلالص بتلاي ملكو گلصوتال حقيقة بتلا يملكو قل صوتال النزان هلو ما براريا وستانقبا قن يتشالنا تقلل اللي عدرقه هلو نم ياك أفايا مبالو يشيخ الإسلام ابن تيمية رحمه الله تعالى نققرنا من إلال العبادة اسم جامع لكل ما يحبه الله ويرضاه من الأقوال والأعمال الظاهرة والباطنة. ይህ አገላለጾች ሁሉ የተሻለ ነው። ሌሎች አገላለጾች ቢጨመሩበት የበለጠ ያምራል፣ አብሮ ደስ ይላል ማለት ነው። ነገር ግን ይህ እኛ ማሳጠርና መልእክትን በአግባቡ ሰው እንዲረዳ ማድረግ ስለሆነ ትልቁ ዓላማ ምንድን ነው የምንለው፣ ዒባዳ ማለት እስሙን ጃሚዕ ጠቅላይ ስም ነው። ምን አይነት ጠቅላይ ስም? ምንድን ነው የሚጠቀልለው ከተባለ ሊኩሊ ማ ዩሒቡሁ ላሁ ወየርዳ፣ ለእያንዳንዱ አላህ ለሚወደውና ለሚቀበለው ነገር የጥቅል ስም ነው። ያ አላህ የሚወደውና የሚቀበለው ነገር ምንድን ነው? ንግግርም ይሁን ተግባር፣ ግልጽም ይሁን ስውር። ንግግርና ተግባር ተመልከቱ። ዒባዳ አምልኮት ለሁለት ይከፈላል። ተግባራዊ በአካል የሚሰሩና ንግግራዊ የምንላቸው ናቸው። ንግግርና ተግባር ራሱ እያንዳንዱ ለሁለት ይከፈላል። በግልጽ የሚሰራና በድብቅ የሚሰራ አለ። የውስጥ ንግግር ምንለው ነገር አለ፣ የግልጽ ንግግር፣ የውጫዊ የምላስ ንግግር፣ ለውስጣዊ ንግግር ምንለው የልብ ነው። ተግባርም ለሁለት ይከፈላል። ውጫዊ ተግባር የሰውነት አካላችን የሚተገበር ተግባር ሲሆን፣ ውስጣዊ ተግባር የምንለው ደግሞ ከልብ ጋር የተያያዘ ተግባር ነው። طيب مثال يستني قلت عبادة مثالنا دبقاوي ومستاوي ميبالو عباداوچن نملكت فالظاهرة قلت ميبالو عباداوچ مثال نقر ميون تكبار بتكلو مثل أركان الإسلام الخمسة أمستو يسلمنا مأزنات تكباراوي عباداوچ ناتشو لببلو وچاوي أكالاوي تكباراوي عباداوچ ناتشو من يميلو
ቀውሉ ሸሃደት አላ ኢላሃ ኢላላህ በምላስ ሚነገር ነው የምላስ ተግባርና ንግግር ነው ማለት ነው ወኢቃም الصላ አንደበታዊም ተግባራዊም ዒባዳ ነው ወኢታኢ الزካ የገንዘብ ተግባራዊ ዒባዳ ነው ወሶም ረመዳን ተግባራዊ ዒባዳ ነው የተግባር የሰውነት አካል ዒባዳ ነው والحج حج ደግሞ ገንዘብ ጉልበት ገንዘብን የሰውነትና የአንደበት ዒባዳ ነው ሶስቱንም ያጠቃልሉ ናቸው በነገራችን ላይ እነዚህ ظاهر ዒባዳ ናቸው ስንል ظاهرቸው ብቻ አይደለም የሚጠቅመው በውስጥ እምነቱ መኖር አለበት ግዴታነቱን መቀበልና ማመን طيب والذبح ارض ግልጽ የሆነ የዒባዳ አይነት ነው መታረድ ያለበት ለአላህ ብቻ ነው والنذر ስለት ግልጽ የሆነ ዒባዳ ነው መፈጸም ያለበት ለአላህ ነው والجهاد መታገል ነው ትግል መፈጸም والتسبيح سبحان الله مالت الله عز وجل مالاكنا ماطرات والتهليل لا اله الا الله مالت الله سبحانه وتعالى الله بتشنيا ملاكنت مرقاقت والتكبير الله مالاك الله اكبر مالت والذكر الله ماوسات انذي كله قلص ميبالو نغغراوينا تكباراوي عباداوش ناتشو مثالينتاچو مالت والباطنه واستاوي منلاچو عباداوچ مثاليني لمثالي اركان الايمان السته ስድስቱ የኢማን ማዕዘናት ማመን شوف በአላህ ማመን በመልእክተኛው ማመን በመላእክቶች ማመን በመጻፍቶች ማመን በመጨረሻው ቀን ማመን በአላህ ውሳኔ ማመን መልካም ይሁን መጥፎ ውሳኔዎች ማመን ብለና ይሄ ኢማን ነው ልብ ይበሉ ተግባራዊ ነገሮች አብሮ ታይዞ የሚመጡ ነገር አለ ግን መሰረቱ በልብ ማመን ነው በውስጣዊ የዒባዳ አይነት ነው መሐባ መውደድ ልባዊ ነው والخوف መፍራት ፍርሃት ስጋት ልባዊ ነው والخشيه አውቁ አንድ ነገር በእውቀት ላይ ተመሰረተ ከፍተኛ ጥልቅ ፍርሃት ወተወኩል መመካት ወልኢናባ መጸጸት እነዚህ ሁሉ ልባዊ ወይም ውስጣዊ የዒባዳ አይነቶች በመባል የሚገለጹ ናቸው قال تعالى كف ያለው ጌታችን الله سبحانه وتعالى من ይላል قل ان صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك امرت وانا اول المسلمين الله لملكتنيا صلى الله عليه وسلم ليت بالا ملكو لو امتاچو بتقلو من الهلال قل اندي بالي لاچوال ان صلاتي يمسجدو صلاته وينم دغمو ሁለት معناه له ሁለተኛው ደግሞ يمادرغو دعاء صلاه دعاء ان سجدت يميل ሁለት معناه سلاله يمسجدو صلاه بلوم يمفصمو عباده كله ونسكي يمفصمو يحج تكبارات املكو تكبارات نسك عبادا ياتقللا انذيهم دغمو يحج تكبارات ياتقللا ومحيايا منورو هيوت راسو كتولدكو جمرو اتشن عالم اسكسنا بدرس ومماتي امواماتي راسو لله رب العالمين لا الله لا علماتو بتشا جيتا تعزاج بمهون نو بلاچو انذي نغروچ كله ما بركتو لا الله نو ملا هيوتي موتيم يا الله ناتشو بلاچو الى الله سبحانه وتعالى بل الى تعالى لا شريك له በዚህ ላይ ለአላህ በአላህ ላይ አንዳችም አጋር የለውም ይሄ መሰረታዊው እምነት ነው አትሹ ዒባዳ ይሄ ነው ዒባዳ ይህ አንቀጽ ዒባዳ እነዚህን ሁሉ እንደሚያካትት ህይወትን ሙሉ እንደሚያጠቃልል ያመለክታል ማለት ነው እኛ የተፈጠርነው አላህን ለመገዛት ነው በአላህ መመሪያ ስር መጓዝ መቻል አለብን ግዴታው በመወጣት ክልከላ ክልክል ያደረገውን እርም ያደረገውን ነገር በመራቅ የተጠሉ ነገሮችን በመተው መልካምና ሐላል የሆኑን ሙባህ የሆኑ ነገሮችን በአግባቡ መጠቀም ሳናባከን እስራፍና ማባከን ውስጥ ሳንገባ በአግባቡ መጠቀም እንድንችል ነው ማለት ነው። طيب ስራ ተቀባይነት እንዲኖር የሚያደርጉ ቅድመ ሁኔታዎች አሉ እነዚህ ምንድናቸው ነው? يقول لا تقبل اي عباده ولا عمل الا بشرطين كقراننا كحديث استمروا بتوسلوا مسرتنا ملك ማንኛውም አምልኮት ሁለት ቅድመ ሁኔታዎችን ካላሟላ ተቀባይነት የለውም ማንኛውም ነገር ቅድመ ሁኔታ አለውና የመጀመሪያው الاخلاص لله تبارك وتعالى ሚፈጸመው ተግባር አምልኮት ሆኖ ተቀባይነት እንዲያገኝ የመጀመሪያው ነጥብ ምንድነው እሱ ቅድመ ሁኔታ ወሳኝና መሰረታዊ ነው አምልኮት መፈጸም ያለበት ለአላህ ብቻ ነው الا لله الدين الخالص لله ይሄ መጀመሪያው شرط ነው ልበሉ የመልካም ስራ የመጀመሪያው ቁንጮ ለአላህ ብሎ መስራት ነው ይሄን ያካል አደረገ አንድ ሰው ዒባዳው ምንም ለሌላ አካል ከሆነ ማጋራት ነው የሚሆነው ስለዚህ የመጀመሪያው አምልኮት ለአላህ ብቻ መሆን አለበት قال الله عز وجل وما امروا الا ليعبدوا الله مخلصين له الدين
አላህን በአምልኮት ብቻኛ እንዲያደርጉ ቢሆን እንጂ አልታዘዙም ይላል አላህ ስብሐነሁ ወተዓላ። አምልኮትን ለአላህ ብቻ ጥርት እንዲያደርጉ፣ ጥርት ያለው እምነት ለአላህ ብቻ ነው ይላል። ወይቁል አላሁ ዐዘ ወጀል فمن كان يرجو لقاء ربه فليعمل عملا صالحا ከአላህ ጋር በአግባቡ በመልካም መገናኘት የሚፈልግ ሰው መልካምን ይስራ። ወላ ዩሽሪክ ቢዒባደቲ ረቢሂ አሐዳ በጌታ አምልኮት ላይ ማንንም እንዳያጋራ እንዳያመልክ ይላል አላህ ስብሓነሁ ወተዓላ። ሁለተኛው ቅድመ ሁኔታ ሙዋፈቀቱ ልዓመሊ ሊሸርዕ ነው። ስራው ከሸሪዓ ጋር የገጠመ መሆን አለበት። ከሸሪዓ ጋር ስንል ከነቢዩ ሰለላሁ ዐለይሂ ወሰለም ፈለግና መመሪያ ጋር የገጠመ መሆን መቻል አለበት። ለምን? لأن العمل المحدث في الدين هاي ما نوتوست يمي متى أديس نقر والمخالف للشرعي شريعان ميتصرر مانن يوم أديس نقر مردود تملاشي هنا تكباين نتي اللوم عند الله تبارك وتعالى كما قال الرسول صلى الله عليه وسلم نبي عليه الصلاة والسلام في الحديث الصحيح من إلاله من أحدث في أمرنا هذا بنيا زي هاي ما نوتاتشن تأزازاتشن وست أديس نقر يامتا ما ليس منه كذا هيمانوت كفل يال هنا نقدس نغير يامتا فهو رد اي مردود على صاحبه يهن يتكبروا سو لاي تملاش يهن بتال زين بلا مملاش قال له تطياقي الله كيت امتا ما ني نغره مسرته مندنو ما سرجه مندنو تبلو يتطيقال معناتنو يهن غدي يا ملكام سرا وي مي عباده قدما هنيتاوچ ناتشو معناتنو طيب املكوت لله سبحانه وتعالى بتشا منفصم اندالبت يا ملكت عليه ስለዚህ ከሁለት አንዱ ከጎደለ ችግር ነው። የመጀመሪያው ነጥብ ከጎደለ ስራው ምን ይሆናል? ሽርክ ይባላል። በአላህ ላይ ማጋራት ማለት ነው። ኩፍር ነው፣ ክህደት ነው። طيب የመጀመሪያው መስፈርት ተሟልቶ ሁለተኛው ቅድመ ሁኔታ ከተጓደለስ ፈጠራ ወይም ቢድዓ ይባላል። ሁለቱም ተመላሽ ናቸው። طيب ሁለቱንም ካጣ ሽርክና ቢድዓ ሆናል ማለት ነው። በቃ ጭራሽ ከሃይማኖቱ ውጭ ሆናል ማለት ነው። ሰላላሁ ዐለይሂ ወነጃት። ስለዚህ ማንኛውም ዒባዳ እነዚህ ቅድመ ሁኔታዎችን መከተል አለበት። ለዚህ ግልጽ ምሳሌ ሶላትን እንውሰድ። ሁለቱ ቅድመ ሁኔታዎች ወይ መስፈርቶች ወሳኝ መሆናቸውን የሚያሳይ ማለት ነው። ሶላት ምሰገደው ለማን ነው? ለአላህ ነው። አንድ ሰው ከአላህ ውጪ ላለ አካል ቢያደርገው ተቀባይነት አለው የለውም? ሁለተኛ የሶላት አሰጋገዳችን ስርዓቱ ምን ተክቢር ኢለ ተስሊም አላሁ አክበር ብለን ወደ ሶላት ከገባን ጀምሮ ዒባዳው እስኪጠናቀቅ ድረስ እስከና ሰላም ድረስ በምን አይነት መልኩ ነው የምንሰግደው? ደስ እንዳለን ላ በነብዩ ሰለላሁ ዐለይሂ ወሰለም ፈለግ ነው። የዚህን ጊዜ ሶላቱ ተቀባይነት ይኖራል። ዒባዳ ውዴታ፣ ፍርሃት፣ ሌሎችም ተስፋና የመሳሰሉት የዒባዳ አይነቶች አንዳንዶችም በዝርዝር እናያለን ኢንሻአላህ። ለአላህ ብቻ መፈጸም አለባቸው። አፈጻጸማቸውስ ለምሳሌ ዱዓ ዒባዳ ነው። ዒባዳ እንደመሆኑ መጠን መፈጸም ያለበት ለአላህ ሱብሓነሁ ወተዓላ ነው። በማን? በነብዩ ሰለላሁ ዐለይሂ ወሰለም ፈለግና ሱና። ቀጣዩ ኢንሻአላህ አምልኮት ለአላህ ብቻ መደረግ እንዳለበትና አንዳንድ የዒባዳ አይነቶችን እንመለከታለን። አላህ ወላሁ አዕለም ወሰለላሁ ወሰለመ ወባረከ ዐላ ነቢይና መሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።